ትንፍታችን የአማራን ህዝብ ትጥቅ ማስፈታት ኢትዮጵያን ማፍረስ ነው። ኢትዮጵያን ማፍረስ ነው። የአማራን ህዝብ ትጥቅ ማስፈታት ኢትዮጵያን ማፍረስ ነው። ፋኖን ትጥቅ ማፍረስ ፋኖን ትጥቅ ማስፈታት አማራን ለማጥፋት ነው። ፋኖ ፋኖ ደማችን ነው። እስቲ ንገሩ ለአማራው ተስፋ ማን ነው? አይሰማኝ። ለአማራው ተስፋ ማን ነው? ለጉራጌ ተስፋ ማን ነው? ለጉራጌ ተስፋ ማን ነው? ለትግራይ ተስፋ ማን ነው? ለደቡብ ተስፋ ማን ነው? ለአዲስ አበባው ተስፋ ማን ነው? ለአዲስ አበባው ተስፋ ማን ነው? ለሱማሌው ተስፋ ማን ነው? ለኢትዮጵያ ተስፋ ማን ነው? በአማራ ህዝብ ሞት አንደራደርም። በአማራ ህዝብ ሞት ድርድር የለንም። ፍትህ በግብ ለታሰሩ የአማራ ፖለቲከኞች፣ ፍትህ በግብ ለታሰሩ ለአማራ አክቲቪስቶች፣ ፍትህ በግብ ለታሰሩ ለአማራ ተወላጆች። አንድ አማራ ለሁሉ አማራ፣ አንድ አማራ ለሁሉ አማራ። በአማራነቱ የማያምን እሱ ኢትዮጵያዊ አይደለም። በነፍጣችን የአማራን ህዝብ ትጥቅ ማስፈታት ኢትዮጵያን ማፍረስ ነው። የአማራን ህዝብ ትጥቅ ማስፈታት ኢትዮጵያን ማፍረስ ነው። ፋኖን ትጥቅ ማፍረስ ፋኖን ትጥቅ ማስፈታት አማራን ለማጥፋት ነው። ፋኖ ፋኖ ደማችን ነው። እስቲ ንገሩ ለአማራው ተስፋ ማን ነው? አይሰማኝ። ለአማራው ተስፋ ማን ነው? ለጉራጌ ተስፋ ማን ነው? ለጉራጌ ተስፋ ማን ነው? ለትግራይ ተስፋ ማን ነው? ለደቡብ ተስፋ ማን ነው? ለአዲስ አበባው ተስፋ ማን ነው? ለአዲስ አበባው ተስፋ ማን ነው? ለሱማሌው ተስፋ ማን ነው? ለኢትዮጵያ ተስፋ ማን ነው? እኮኛ ምስን በናታችሁ በአማራ ህዝብ ሞት አንደራደርም። በአማራ ህዝብ ሞት ድርድር የለንም። ፍትህ በግብ ለታሰሩ የአማራ ፖለቲከኞች፣ ፍትህ በግብ ለታሰሩ ለአማራ አክቲቪስቶች፣ ፍትህ በግብ ለታሰሩ ለአማራ ተወላጆች። አንድ አማራ ለሁሉ አማራ፣ አንድ አማራ ለሁሉ አማራ። በአማራነቱ የማያምን የማያምን በአማራነቱ የማያምን የማያምን
ኢትዮጵያዊ አይደለም። አማራዬ አማራዬ
ደርሶ እየነካካ አሸንፈተው ልቤ